سلام سلام ودنا يتكبر أشواد ما أشواش نديت ناشو سامونون كهدمس إعار بتهازة برنامج لاكر بلال أشوال شالكم لزهيم يكرتهات أيك علىو بقطع قناة دمس إستها كالي ميل من تعلن زاريم دمس إت نشط وعير لمنا لم يفتر واندان دنجاروش يكرتهات أيك علىو بقطع قناة إستها كالي ميل تصفى علىن بس كزوجن لزاري يزجاج جولا شون أشاش المرجوش يمك أربلال شو هنال أهون بقطعها ودم رجوشون نالفعلن መጀመሪያ ላይ አጥሪያሉ የዙውር ጭምጭምታዎችን የማቀርብላችሁ ይሆናል በርካታ ነገሮች ናቸው በአሁኑ ሰዓት ላይ በመወራት ላይ የሚገኙት የማንቸስተር ዩናይትድ የጥሪ ዙውር መስኮት ዋንኛ ኢላማ የማሃል ሜዳ ተከላካይ መሆኑን ፉትቦል ትራንስፈር ዘግቧል እንደ ፉትቦል ትራንስፈር ዘገባ ከሆነ ጄን ክሌር ቶዲቦ የማንቸስተር ዩናይትድ ኢላማ መሆኑን ነው የገለጸው በተጨማሪም ከማንቸስተር ዩናይትድ ይለቃሉ ተብሎ የሚጠበቁ ተጫዋቾች አሉ እነ ራፋኤል ቫራን ጄደን ሳንቾን ጨምሮ በጥሪ ዙውር መስኮት ዩናይትድ ሊለቁ የሚችሉ ተጫዋቾች እንደሚኖሩ ተገልጿል እንዲሁም ካዘሚሮም ክለቡ ሊለቅ ይችላል ሲል ነው ቶክ ስፖርት የገለጸው በአጠቃላይ ግን ዩናይትዶች በጥሬ ዙውር መስኮት የተከላካይ መስመር ለማስፈረም ጥረት እንደሚያደርጉ ነው የተገለጸው ከቸልሲዎች ጋር በተያያዘ ደግሞ የጥሬ ዙውር መስኮት ዋንኛ ኢላማቸው የአጥቂ መስመሩ እንደሚሆን ነው የተገለጸ የሚገኘው በርግጥ በቅርቡ ቸልሲዎች ጎል በማስቆጠር ላይ ይገኛሉ ማንቸስተር ሲቲ ላይ በሚገርም መልኩ ሳይጠበቁ አራት ጎሎችን ማስቆጠር ችሏል ከዛ በፊትም ቶተናም ሆትስፐር ላይ የበርካታ ጎሎችን ማስቆጠራቸው ይታወሳል ነገር ግን በቀጣይ በጥሬ ዙውር መስኮት የአጥቂ መስመር ተጫዋች ለማስፈረም ሙከራ እንደሚያደርጉ ተገልጿል ቪክቶር ኦሲሚሄን በግንባር ቀደምትነት ስሙ ከቸልሲ ጋር እየተነሳ የሚገኝ ተጫዋች ነው ነገር ግን ናፖሊዎች ተጫዋቹን በጥሬ ዙውር መስኮት የመሸጥ ፍላጎት ስላልላቸው ቸልሲዎች እስከ ክረምቱ ለመጠበቅ ይገደዳሉ ስለዚህ እስከ ክረምቱ ደግሞ መጠበቅ የማይፈልጉ ከሆነ አይቫን ቶኒን ከብሬንትፎርድ ወይንም ደግሞ አንቶኒዮ ኑሳን ከክለብ ብሩጅ ለማስፈረም ሙከራ ያደርጋሉ ሲል ነው ኢቭኒንግ ስታንዳርድ የዘገበው የአይቫን ቶኒ ስም ከአርሰናል ጋርም እየተያዘ ይገኛል አርሰናሎችም ያጥቂ መስመር ተጫዋች እንደሚያስፈርሙ ነው በስፋት እየተገለጸ የሚገኘው ነገር ግን አርሰናሎች ሌሎች ቦታዎች ላይ ሊያተኩሩ ስለሚችሉ በተለይ ደግሞ የተከላካይ አማካይ ቦታው ላይ ሊያተኩሩ ስለሚችሉ ቸልሲዎች አይቫን ቶኒን በቀላሉ ሊያገኙት እንደሚችሉ ነው ዴይሊ ሚረር የዘገበው ከሪያል ማድሪድና ባርሴሎና ጋር በተያዘ ደግሞ አንድ ተጫዋች ላይ እየተፈዋከሩ ነው ሲል ነው አስ የዘገበው በአሁኑ ሰዓት ለአትሌቲኮ ቢልባኦ የተጫወተ የሚገኘው ኒኮ ዊሊያምስ በሁለቱ ክለቦች እየታ ውስጥ እንደሚገኝ ተገልጿል ሁለቱ ክለቦችም ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው የተጫዋቹ ኮንትራት እየተጠናቀቀ ይገኛል ነገር ግን አትሌቲኮ ቢልባኦችም ተጫዋቹን አዲስ ኮንትራት ለማስፈረም እየሰሩ ይገኛሉ ተጫዋቹን ኮንትራት የሚያስፈርሙት ከሆነ ለተጨማሪ አመታት በክለባቹ ላይ ቆይ ይችላሉ ካልሆነ ግን ከሁለቱ ክለቦች አንዱ ሊያስፈርመው እንደሚችል ነው የተገለጸው ኒኮ ዊሊያምስ ስሙ ከቸልሲ ጋርም ሲነሳ ነበር በተጠናቀቀው የክረምት የዝውውር መስኮት ቸልሲዎች ኮል ፓልመርን ከማንቸስተር ሲቲ ከማስፈረማቸው በፊት ኒኮ ዊሊያምስን ለማስፈረም ሙከራ እንዳደረጉ ነበር የተገለጸው ከተጫዋቹ ጋር በተያያዘ ግን አሁን ሪያል ማድሪድና ባርሴሎና የተሻለ እንቅስቃሴ በማድረግ ላይ እንደሚገኙ ተገልጿል ሌላው የጆአዎ ኔቬስ ጉዳይ ነው ጆአዎ ኔቬስ ስሙ ከተለያዩ ክለቦች ጋር ነው በመነሳት ላይ የሚገኘው ማንቸስተር ዩናይትድ አርሰናል ሊቨርፑል ቼልሲ ከዚህ ከ19 አመት የተከላካይ አማካይ ተጫዋች ጋር በተደጋጋሚ ነው ስማቸው እየተነሳ የሚገኘው ይሄንን የተከላካይ አማካይ ተጫዋች ለማስፈረም እነዚህ ክለቦች ሙከራ ያደርጋሉ ተብሎ ይጠበቃል ነገር ግን ክለቡ ተጫዋቹን የመሸጥ ፍላጎት እንደሌለው ተገልጿል ተጫዋቹ ክለቡ ሊለቅ የሚችለው ሙሉ የውል ማፍረሻው ከተከፈለ ብቻ ነው ሲል ነው ሪከርድ የዘገበው በአጠቃላይ የተጫዋቹ ውል ማፍረሻ 5 ሚሊዮን ፓውንድ ነው ስለዚህ ይሄንን የሚከፈል ቡድን ሊያገኙ ይችላል ነገር ግን ተጫዋቹን ፈልገው እንደማይሸጡ ነው የተገለጸው የውል ማፍረሻው የሚከፈል ከሆነ ግን ምንም ማድረግ አይችሉም ተጫዋቹ የመልቀቅ ፍላጎት ካለው ተጫዋቹን ይለቁታል ካልሆነ ግን በክለባቸው ለማቆየት ይቸገራሉ ነገር ግን 105 ሚሊዮን ፓውንዱ እንዲከፈላቸው ነው የሚፈልጉት ማንቸስተር ሲቲዎች የባየር ሙኒኩን አልፎንሶ ዴቪስ ለማስፈረም የሚደረገውን ፉክክር መቀላቀላቸውን ደግሞ የዘገበው አስ ነው ሪያል ማድሪዶች ተጫዋቹን በቀጣዩ ክረምት ያስፈርሙታል ተብሎ ይጠበቃል አሁን ሲቲዎችም ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው የተገለጸው አሁን ደግሞ በዛሬው ዕለት በስፋት እየተወሩ የሚገኙትን አንዳንድ መረጃዎችን የማቀርብላችሁ ይሆናል መጀመሪያ ላይ የማንቸስተር ዩናይትድን ጉዳይ ነው የምናገኘው ከማንቸስተር ዩናይትድ ጋር በተያያዘ የጆአዎ ኔቬስን ጉዳይ ነግራችኋለሁ የጆአዎ ኔቬስ ስም ከተለያዩ ክለቦች ጋር እየተነሳ ይገኛል ማንቸስተር ዩናይትዶችም መመልማዮቻቸውን በመላክ ይህንን ወጣት ተጫዋች መመልከታቸው ነው የተገለጸው ይህንን ወጣት ተጫዋች ለማስፈረም ከተለያዩ ክለቦች ጋር እንደሚፎካከሩ ነው የተገለጸው ጆአዎ ኔቬስ የካዛሚሮ ተተኪ ይሆናል ተብሎ የሚጠበቅ ወጣት ተጫዋች ነው ገና 19ኛው እድሜ ላይ ይገኛል
የቤኒፊካ ዋናው ቡድን በቋሚ አሰላለፍ ውስጥ ገብቶ በመጫወት ላይ የሚገኝ ተጫዋች ነው። የነን ተጫዋች ለማስፈረም እንደነገርኳችሁ በርካታ ክለቦች ናቸው እየተከታተሉ የሚገኙት። አርሰናል፣ ሊቨርፑል እና ቼልሲ የተጫዋቹ ፈላጊዎች ናቸው። ነገር ግን አሁን ላይ ባለው ሁኔታ ማንቸስተር ዩናይትድ መልማዮቻቸውን በመላክ ተጫዋቹን መመልከታቸው የተገለጸው የተከላካይ ማይካይ ቦታ ላይ የሚጫወት ተጫዋች በመሆኑ የካዘሚሮን ቦታ ይተካል ተብሎ ይጠበቃል። ካዘሚሮ በጥሬ ዝውውር መስኮት ሊሸጥ ይችላል የሚሉ መረጃዎች ናቸው እየወጡ የሚገኙት። ስለዚህ ዩናይትዶች ይህንን ተጫዋች ለማስፈረም ሙከራ ያደርጋሉ። ነገርኳችሁ ተጫዋቹ ውል ማፍረሻ አለው። 105 ሚሊዮን ፓውንዱ ካልተከፈላቸው ቤኔፊካዎች እንደማይሸጡ ነው እየተገለጸ የሚገኘው። ተጫዋቹ ዘንድሮ በፖርቹጋል ሊጋ በ11 ጨዋታዎች ላይ ተሰልፎ መጫወት ችሏል። አንድ ጎል አስቆጥሮ አንድ ጊዜ አሲስት ማድረግ ችሏል። በሻምፒዮንስ ሊጉ በአራቱም ጨዋታዎች ላይ በቋሚ አሰላለፍ ውስጥ ሙሉውን ደቂቃዎች መጫወት ችሏል። ይህንን ተጫዋች ለማስፈረም ዩናይትዶች እንቅስቃሴ መጀመራቸው ነው እየተገለጸው። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች ስንመለከት መጀመሪያ ላይ የዴክለር ራይስን ጉዳይ እናገኛለን። ዴክለር ራይስን አርሰናሎች ያለ ቦታው እየተጠቀሙ ይገኛሉ፣ ተጫዋቹን እያባከኑት ነው ሲል ነው የቀድሞ የአርሰናል ተጫዋች የሆነው ኢማኑኤል ፔቲ የተናገረው። ኢማኑኤል ፔቲ እንደተናገረው ከሆነ የዴክለር ራይስ ቦታ የስምንት ቁጥር ቦታ አይደለም። ተጫዋቹ በተከላካይ አማካይ ቦታ ላይ በመጫወት ተከላካዩን ከፊት መስመሩ ጋር ማገናኘት ነው የሚፈልገው። ኳሶችን እያጨናገፈ ለክለቡ ማበረከት ነው የሚፈልገው። ነገር ግን አሁን ላይ አርሰናሎች ተጫዋቹን በግራኒት ዣካ ቦታ ላይ እያጫወቱት ይገኛሉ። ይህ ትክክል አይደለም፣ እንዲህ ማድረግ ዴክለር ራይስን ማባከን ነው ሲል ነው የቀድሞ የአርሰናል ተጫዋች የሆነው ኢማኑኤል ፔቲ የተናገረው። እንደ አጠቃላይ አርሰናሎች መጀመሪያ ላይ ዴክለር ራይስን በተከላካይ አማካይ ቦታ ላይ ነበር ሲጠቀሙበት የነበረው። ነገር ግን ከቅርብ ጊዜ ወዲህ በቦታው ላይ ወይም ደግሞ በስምንት ቁጥር ቦታ ላይ እነ ካይ ሃቨርስ ጥሩ የሚባል እንቅስቃሴ አለማድረጋቸውን ተከትሎ አሁን ላይ ሚኬል አርቴታ በቦታው ላይ እየተጠቀመው ይገኛል። የተከላካይ አማካይ ቦታውን ደግሞ ጆርጂኒሆ ነው እየተጫወተ የሚገኘው። በአጠቃላይ ዴክለር ራይስም ከዚህም በፊት ተጠይቆ በስድስት ቁጥር ቦታ ላይ መጫወት እንደሚፈልግ ገልጸው ነበረ። ለእንግሊዝ ብሔራዊ ቡድንም እንዲሁም ለዌስትሃም ዩናይትድም በዛ ቦታ ላይ ነበረ ሲጫወት የነበረው። ለአርሰናልም በመጀመሪያዎቹ ጨዋታው አካባቢ ላይ እዛ ቦታ ላይ ተጫውተዋል። አሁን ግን ወደፊት ጠጋ ብሎ እየተጫወተ ነው የሚገኘው። ነገር ግን የቀድሞ የአርሰናል ተጫዋች የሆነው ኢማኑኤል ፔቲ ተጫዋቹ እየተጫወተበት ያለው ቦታ ትክክል አይደለም ሲል ነው የገለጸው። አርሰናሎች አንድ ወጣት ብራዚላዊ ለማስፈረም የሚደረገውን ፉክክር ተቀላቅለዋል። ይህንን ተጫዋች ለማስፈረም ግን ከበርካታ ክለቦች ጋር ነው በመፎካከር ላይ የሚገኙት። ተጫዋቹ በበርካታ ክለቦች ይፈለጋል። ባርሴሎና፣ ቼልሲ ተጫዋቹን በአሁኑ ሰዓት እየተከታተሉ የሚገኙ ክለቦች ናቸው። እንደውም በተጠናቀቀው የክረምት የዝውውር መስኮት ቼልሲዎች ተጫዋቹን ለማስፈረም 18 ሚሊዮን ፓውንድ አቅርበው ውድቅ ተደርጎባቸው ነበረ። ተጫዋቹ አሁን 26 ሚሊዮን ፓውንድ ገደማ ነው እየተገመተው። ይህንን ተጫዋች ለማስፈረም አርሰናሎች ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። በአጠቃላይ ተጫዋቹ የተከላካይ አማካይ ቦታ ላይ የሚጫወት ሲሆን በመሃል አማካይ እንዲሁም በአጥቂ አማካይ ቦታ ላይ ተሰልፎ የተጫወተበት አጋጣሚ አለ። ይህንን ተጫዋች ለማስፈረም አሁን አርሰናሎች ባርሴሎናና ቼልሲን በመፎካከር ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው እየተገለጸ የሚገኘው። በተጨማሪ ሌሎች ክለቦችም ተጫዋቹን እየተከታተሉት ይገኛሉ። ሊቨርፑሎችም እንዲሁ የተጫዋቹ ፈላጊ መሆናቸው ነው እየተገለጸ የሚገኘው። አሁን አርሰናሎችም ይህንን ተጫዋች ለማስፈረም የሚደረገውን ፉክክር መቀላቀላቸው የተገለጸው። ጆርጂኒሆ በቀጣዩ ክረምት ክለቡ ሊለቅ እንደሚችል እየተገለጸ ይገኛል። ተጫዋቹ በክረምቱ ኮንትራቱ የሚጠናቀቅ ይሆናል። ነገር ግን አርሰናሎች የተጫዋቹን ኮንትራት በአንድ ዓመት የማራዘም መብት አላቸው። እስካሁን ባለው ሁኔታ ግን አርሰናሎች የተጫዋቹን ኮንትራት የሚያራዝሙ አይመስልም። የተጫዋቹን ኮንትራት ከጥር የዝውውር መስኮት አስቀድሞ የማያራዝሙ ከሆነ ጆርጂኒሆ ከእንግሊዝ ውጪ ካሉ ክለቦች ጋር መነጋገር እንደሚችል ነው እየተገለጸ የሚገኘው። ተጫዋቹ በአርሰናል ቢቆይ ደስተኛ እንደሆነ ነው የተገለጸው። ነገር ግን በአርሰናል የማይቆይ ከሆነ ደግሞ ወደ ጣሊያን መመለስ እንደሚፈልግ ነው የተገለጸው። ላዚዮ፣ ኤሲ ሚላን እና የቀድሞ ክለቡ ናፖሊም ተጫዋቹን እየተከታተሉት እንደሚገኙ ተገልጿል። ተጫዋቹ ባለፈው በጥር የዝውውር መስኮት ነበረ ቼልሲ ለቆ ወደ አርሰናል የተዘዋወረው። ባለፈው የውድድር ዓመት 14 ጨዋታዎችን ለአርሰናል አድርጓል። በቅርቡ ደግሞ ለአርሰናል በዋና አሰላለፍ ውስጥ ገብቶም እየተጫወተ ይገኛል። የማርቲን ኦዴጋርድን ጉዳት ተከትሎም ክለቡን በአምበልነት በመምራት ላይ የሚገኝ ተጫዋች ነው። በቅርቡም ጥሩ የሚባል እንቅስቃሴ ለአርሰናል በማድረግ ላይ ይገኛል። ነገር ግን በክረምቱ ክለቡን ለቆ ወደ ጣሊያን ሊመለስ እንደሚችል ነው የተገለጸው። ሌላው ከአርሰናል ጋር በተያያዘ እየተወራ ያለው የሩበን ኔቬስ ጉዳይ ነው። አርሰናሎች ሩበን ኔቬስን በቀጣዩ የጥር የዝውውር መስኮት ሊያስፈርሙት ይችላሉ የሚሉ መረጃዎች በመውጣት ላይ ይገኛሉ። አስቀድሞ ተጫዋቹን ለማስፈረም ሙከራ ያደርጋል ተብሎ የሚጠበቀው ኒውካስል ዩናይትድ ነው። ኒውካስል ዩናይትድ ተጫዋቹን በውሰት ውል ለማስፈረም ማቀዱ ነው በስፋት እየተገለጸ የሚገኘው። አሁን አርሰናሎችም ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው እየተገለጸ የሚገኘው። አርሰናሎች ተጫዋቹ በወልቨርሃምፕተን ወንደርስ በነበረበት ጊዜ የማስፈረም ፍላጎት ነበራቸው።
ነገር ግን ከገንዘብ ጋር በተያያዘ ተጫዋቹን ለማስፈረም እንቅስቃሴ ሳይያደርጉ ቀርቷል። አሁን ግን ተጫዋቹን ለማስፈረም ሙከራ ያደርጋሉ ተብሎ ነው የሚጠበቀው። ተጫዋቹን በቀጣዩ የጥር የዝውውር መስኮት ለማስፈረም ሙከራ እንደሚያደርጉ ተገልጿል። በአጠቃላይ ተጫዋቹ የተከላካይ አማካይ ተጫዋች እንደመሆኑ መጠን የቶማስ ፓርቴን ቦታንም ሊተካ ይችላል ተብሎ ነው የሚጠበቀው። አርሰናሎች አሁን ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። ጋሪ ኔቨል አርሰናሎች ዘንድሮ ዋንጫውን ሊያሸንፉ ይችላሉ ሲል ገልጿል። ጋሪ ኔቨል እንደተናገረው ከሆነ የአርሰናሎች ቀዝቃዛ አጀማመር ብዙም የሚያሳስብ ነገር አይደለም፣ ይህ የትልቅ ቡድን ምልክት ነው ሲል ነው የገለጸው። ዘንድሮ አርሰናሎች ዋንጫውን የማሸነፍ እድል አላቸው፣ ለዋንጫም ተፎካካሪ መሆናቸውን እያስመሰከሩ ይገኛሉ ሲል ነው ጋሪ ኔቨል የተናገረው። ነገር ግን የሚያሳስበኝ አንድ ነገር አለ፣ እሱም የአጥቂ መስመሩ ነው። ይህንን ቦታ የሚያስተካክሉ ከሆነ ይህንን ዋንጫ ማሸነፍ ይችላሉ ሲል ነው ጋሪ ኔቨል የተናገረው። ጋብሪኤል ጂሰስ እና ኤዲ ኤንኬቲሃ ምርጥ ተጫዋቾች ናቸው፣ ነገር ግን አንደኛ ተጫዋች መሆን አይችሉም። ለእኔ እነሱ ሁለተኛና ሶስተኛ አጥቂ ናቸው። ስለዚህ ቁጥር አንድ አጥቂ ያስፈልጋቸዋል። አርሰናሎች በጥር የዝውውር መስኮት የአጥቂ መስመር ተጫዋች የሚያስፈርሙ ከሆነና እስከ ጥር የዝውውር መስኮት ደግሞ ማንቸስተር ሲቲን በቅርብ ርቀት መከተላቸውን የሚቀጥሉ ከሆነ የፕሪሚየር ሊግ ዋንጫውን ማሸነፍ ይችላሉ ሲል ነው ጋሪ ኔቨል የተናገረው። ጋሪ ኔቨል ባለፈው የውድድር ዓመት ሙሉውን የውድድር ዓመቱን አርሰናሎች ለ240 ቀናት ፕሪሚየር ሊጉን በመሩበት ጊዜ ዋንጫውን አያሸንፉም ሲል የነበረ ግለሰብ ነው። በመጨረሻም አርሰናሎች ዋንጫውን በማንቸስተር ሲቲ ተነጥቀዋል። ዘንድሮ ግን አርሰናሎች ጥሩ ባልሆኑበትና በፕሪሚየር ሊጉ በሌሎች ክለቦች ተበልጠው እየተመሩ በሚገኙበት ሰዓት ግን አርሰናሎች ዋንጫ ሊያሸንፉ ይችላሉ ሲል ነው ጋሪ ኔቨል እየተናገረው። እስቲ የጋሪ ኔቨል አስተያየትን እንዴት ተመለከታችሁት? በተለይ የአርሰናል ደጋፊዎች አርሰናሎች ዘንድሮ ዋንጫውን የማሸነፍ ብቃት ይኖራቸው ይሆን? ሀሳባችሁን በሀሳብ መስጫ ሳጥን ውስጥ አኖሩልን። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የኪሊያን ምባፔ ጉዳይ ነው። አሁን የኪሊያን ምባፔን ስም በተደጋጋሚ ከሊቨርፑል ጋር በማያያዝ ላይ ይገኛሉ። ነገር ግን ኪሊያን ምባፔን ለማስፈረም ከባድ ሊሆን እንደሚችል ነው እየተገለጸ የሚገኘው። የስፔኖቹ ጋዜጣ በተለይ አስ ከተጫዋቹ ጋር በተያያዘ ተደጋጋሚ ነገሮችን ነው ይዘው በመውጣት ላይ የሚገኙ። ተጫዋቹንም ከሊቨርፑል ጋር በማያያዝ ላይ ይገኛሉ። ተጫዋቹን ለማስፈረም ሪያል ማድሪዶች ይከብዳቸዋል፣ ስለዚህ ተጫዋቹ ወደ ሊቨርፑል ሊያመራ ይችላል ሲል ነው የገለጸው። ነገር ግን ከፍተኛ የሆነ ገንዘብ ማቅረብ ይኖርባቸዋል ሲል ነው አስ ያስነበበው። እንደ አጠቃላይ ኪሊያን ምባፔ ከፒኤስጂ ባለስልጣናት ከፍተኛ የሆነ ደሞዝ ስለሚቀርብለት ተጫዋቹን ማስፈረም የሚፈልግ የትኛውም ክለብ ለተጫዋቹ ለፊርማው ብቻ 100 ሚሊዮን ዩሮ ለመክፈል ይገደዳሉ ሲል ነው የገለጸው። ከዛ በኋላ ደሞዝና ጥቅማጥቅሞች የሚታሰቡ ይሆናል። 100 ሚሊዮን ዩሮ መክፈል የማይችል ክለብ ተጫዋቹን ማስፈረም ይከብደዋል ሲል ነው አስ የገለጸው። እንደ አጠቃላይ ሪያል ማድሪዶች ለተጫዋቹ 100 ሚሊዮን ዩሮ የማይከፍሉ ከሆነ ተጫዋቹን ማግኘት ይከብዳቸዋል ሲል ገልጿል። በሌላ በኩል ደግሞ የቪኒሺየስ ጁኒየር በሪያል ማድሪድ ውስጥ መኖር የኪሊያን ምባፔን ወደ ሪያል ማድሪድ መምጣት አደጋ ውስጥ ያስገባዋል ሲል ነው አስ የገለጸው። ምክንያቱም ኪሊያን ምባፔ በተደጋጋሚ ሲገልጽ እንደነበረው በግራ ክንፍ በኩል ነው መጫወት የሚፈልገው፣ በአጥቂ መስመር ቦታ ላይ የመጫወት ፍላጎት የለውም። በአብዛኛው በአጥቂ መስመር ቦታ ላይ የተጫወተበት አጋጣሚም ቢኖር ተጫዋቹ ከግራ ክንፍ በኩል በመነሳት ወደ ጎል አምርቶ በቀኝ እግሩ ኳሶችን ማስቆጠር ነው የሚፈልገው። ይህንን ደግሞ አሁን ቪኒሺየስ ጁኒየር ነው በሪያል ማድሪድ ውስጥ እያደረገ የሚገኘው። ስለዚህ ኪሊያን ምባፔ ወደ ሪያል ማድሪድ የሚያመራ ከሆነ የአጥቂ መስመር ቦታ ላይ መጫወት ይኖርበታል፣ ካልሆነ ግን ከቪኒሺየስ ጁኒየር ጋር ቦታው ላይ መፎካከር ይኖርባቸዋል። ይህ ታዲያ ለቡድኑ መንፈስ ጥሩ አይሆንም። ተጫዋቹን ወደ ክለቡ ማምጣት ክለቡን ሊረብሽ ይችላል ሲል ነው አስ የዘገበው። ስለዚህ የተጫዋቹ ወደ ሪያል ማድሪድ መምጣት አደጋ ውስጥ ገብቷል። ሊቨርፑሎች ተጫዋቹን ሊያስፈርሙት ይችላሉ ሲል ነው አስ የገለጸው። እንደ አጠቃላይ ግን ከገንዘብ ጋር በተያያዘ ኪሊያን ምባፔ በፒኤስጂ ሊቆይ ይችላል የሚለው የበርካቶች ግምት ነው። ናስር አልከላይፊ ከፍተኛ የሆነ ገንዘብ ለተጫዋቹ ቃል ገብቶለታል። ስለዚህ ተጫዋቹ ኮንትራቱን አድሶ እዛው በፒኤስጂ ሊቆይ ይችላል ሲል ነው የገለጸው። ሌላው ከሊቨርፑል ጋር የተያዘው የሉዊስ ዲያዝ ጉዳይ ነው። ሉዊስ ዲያዝ ክለቡን ሊለቅ ይችላል የሚሉ መረጃዎች አሁን በመውጣት ላይ ይገኛሉ። ተጫዋቹን ለማስፈረም የተለያዩ ክለቦች እንቅስቃሴ ሊያደርጉ ይችላሉ የሚሉ መረጃዎች ናቸው በመውጣት ላይ የሚገኙት። በተለይ ባርሴሎናዎች ተጫዋቹን ለማስፈረም ሙከራ ሊያደርጉ ይችላሉ የሚሉ መረጃዎች ናቸው በመውጣት ላይ የሚገኙት። ሉዊስ ዲያዝ እስከ 2027 የሚያቆየው ኮንትራት አለው። ሊቨርፑሎችም ተጫዋቹን የመሸጥ ፍላጎት የላቸውም። ነገር ግን ባርሴሎናዎች ተጫዋቹን ማስፈረም ይፈልጋሉ የሚሉ መረጃዎች ናቸው በመውጣት ላይ
የሚገኙት ከዚህም በፊትም ተጫዋቹን ለማስፈረም ሙከራ አድርገው ነበር ፖርቶ በነበረበት ጊዜ ነገር ግን አልተሳካላቸውም አሁን ከሊቨርፑል ተጫዋቹን ለማስፈረም ሙከራ ያደርጋሉ ሲል ነው የገለጸው ተጫዋቹን ለማስፈረም ደግሞ ፍራንኪ ዲዮንግን እንደ አማራጭ ለመስጠትም ተዘጋጅቷል ሲል ነው የገለጸው በአጠቃላይ ለሊቨርፑል ፍራንኪ ዲዮንግን በመስጠት ሉዊስ ዲያዝን ደግሞ ከሊቨርፑል ለመውሰድ እንዳቀዱ ነው እየተገለጸ የሚገኘው እንደነገርኳችሁ ሉዊስ ዲያዝ እስከ 2027 በክለቡ የሚያቆየው ኮንትራት አለው ስለዚህ ሊቨርፑሎች ተጫዋቹን ይለቁታል ተብሎ አይጠበቅም ነገር ግን ባርሴሎናዎች ተጫዋቹን ለማስፈረም ሙከራ ሊያደርጉ እንደሚችሉ ነው እየተገለጸው የሊቨርፑሉ ቨርጅል ቫን ዳይክ ዘንድሮ ዋንጫውን ለማሸነፍ 3 ነገሮች ያስፈልጉናል ሲል ገልጿል ቨርጅል ቫን ዳይክ ባለፈው ብሬንትፎርድን ካሸነፉ በኋላ ለጋዜጠኞች በሰጠው ቃለ መጠይቅ እንደገለጸው ከሆነ ዘንድሮ ጥሩ እንቅስቃሴ በማድረግ ላይ እንገኛለን ነገር ግን ዋንጫውን ለማሸነፍ ወይም ደግሞ ማንቸስተር ሲቲን ለመፎካከር 3 ነገሮች ያስፈልጉናል ሲል ነው የገለጸው የመጀመሪያው እድል ነው ሁለተኛው ነገር ደግሞ ምንም አይነት ጉዳት አለማግኘት ነው ሶስተኛው ደግሞ ወጥ አቋም ነው እነዚህን 3ቱን ነገሮች የምናገኝ ከሆነ ዋንጫውን ለማሸነፍ ወይም ደግሞ ማንቸስተር ሲቲን መፎካከር እንችላለን ሲል ገልጿል አሁን ገና ኖቬምበር ላይ እንገኛለን የውድድር አመቱ መጨረሻ ኖቬምበር ወር ላይ አይወሰንም እስከ መጨረሻው ግባችንን ለማሳካት እንቀጥላለን ነገር ግን እነዚህ 3ቱ ነገሮች ያስፈልጉናል ሲል ነው ቨርጅል ቫን ዳይክ የተናገረው ቨርጅል ቫን ዳይክ በቅርቡ ጥሩ የሚባል ብቃቱን እያሳየን ይገኛል የቀድሞውን ቨርጅል ቫን ዳይክ ነው እየተመለከተን የምንገኘው ተጫዋቹ ጉዳት ካጋጠመው በኋላ አቋሙ ወርዶ ነበር ለበርካታ ትችቶችም ተዳርጎ ነበር ነገር ግን ከቅርብ ጊዜ ወዲህ ደግሞ መሻሻሎች እያሳየ ይገኛል እንዳጠቃላይ ሊቨርፑልም የተሻለ እንቅስቃሴ በማድረግ ላይ ይገኛል ነገር ግን ዋንጫውን ለማሸነፍ 3 ነገሮች ያስፈልጉናል ሲል ነው የገለጸው ከባርሴሎና ጋር በተያዘ የክለቡ ስፖርቲንግ ዳይሬክተር ዴኮ ከሶስት ተጫዋቾች ጋር በተያዘ የተናገረው ነገር አለ ጆአዎ ፌሊክስ ጆአዎ ካንሴሎና አንሱ ፋቲ በውሰት ለክለቡ እየተጫወቱ ያሉ ወይም ደግሞ ከክለቡ ውጪም እየተጫወቱ የሚገኙ ሶስት ተጫዋቾች ናቸው ከነዚህ ሶስት ተጫዋቾች ጋር በተያዘ ነበረ ጥያቄ የቀረበለት ጆአዎ ካንሴሎና ጆአዎ ፌሊክስ በውሰት ወደ ክለቡ የመጡ ሲሆን አንሱ ፋቲ ደግሞ በውሰት ክለቡን ለቆ ለብራይተን በመጫወት ላይ የሚገኝ ተጫዋች ነው ሶስቱም በተለያየ አይነት መልኩ ምርጥ የሚባል እንቅስቃሴ ነው በተለያዩ ክለቦች ውስጥ በማድረግ ላይ የሚገኙት ጆአዎ ፌሊክስ ምርጥ የሚባል አጀማመር አድርጎ ነበረ በቅርቡ ጎል እያስቆጠረ ባይገኝም ጆአዎ ካንሴሎ በቋሚነት ለክለቡ ተሰልፎ እየተጫወተ ይገኛል በቋሚነት ሙሉ ደቂቃዎችንም እየተጫወተ የሚገኝ ተጫዋች ነው አንሱ ፋቲ በብራይተን በጥሩ ብቃት አልጀመረም ነበረ ወይም ደግሞ በቋሚ አሰላለፍ ውስጥ ገብቶ መጫወት ከብዶት ነበረ ከቅርብ ጊዜ ወዲህ ግን ወደ ቋሚ አሰላለፍ እየገባ ይገኛል አሁንም ተጫዋቹ ጥሩ የሚባል እንቅስቃሴ ነው ለብራይተን እያደረገ የሚገኘው ስለዚህ ከነዚህ 3ቱ ተጫዋቾች ጋር በተያዘ በቀጣይ ባርሴሎናዎች ምን አስቧል የሚል ጥያቄ ነበረ ለዴኮ የቀረበለት ሲመልስም የጆአዎ ካንሴሎና የጆአዎ ፌሊክስ ጉዳይ ከብቃታቸው ጋር ብቻ የተያዘ ሳይሆን ከክለቡ ሁኔታ ጋርም የተያዘ ነው በማለት ነው የመለሰው ክለቡ ውስጥ ብዙ አይነት ችግሮች አሉብን እነዚህን ችግሮች የምንቀርፍ ከሆነና ተጫዋቾችን ማስፈረም የምንችልበት አጋጣሚ የሚፈጠር ከሆነ ጆአዎ ካንሴሎና ጆአዎ ፌሊክስ በክለቡ ሊቆዩ ይችላሉ ሲል ነው የገለጸው ከአንሱ ፋቲ ጋርም በተያዘ ተጫዋቹ ገና ወጣት ተጫዋች ነው በቅርቡ ምርጥ የሚባል እንቅስቃሴ እያደረገ ይገኛል አሁንም የኛ ንብረት ነው ስለዚህ ውሰት ውሉ ሲጠናቀቅ ወደ ክለባችን ይመለሳል ሲል ነው ዴኮ የተናገረው ፋብሪዚዮ ሮማኖ በየቀኑ በሚያቀርባቸው የዴሊ ብሪፊንጎቹ ላይ የተለያዩ ጉዳዮችን በዛሬው ዕለት አንስቶ ነበረ እነዛን አጠር አድርጌ የማቀርብላችሁ ይሆናል የመጀመሪያው የጄደን ሳንቾ ጉዳይ ነው ጄደን ሳንቾ በጥር የዝውውር መስኮት ማንቸስተር ዩናይትድን ይለቃሉ ተብሎ ከሚጠበቁ ተጫዋቾቹ ውስጥ አንዱ ነው የተጫዋቹ ስም በተደጋጋሚ ከጁቬንቱስ ጋር እየተነሳ ይገኛል ነገር ግን ተጫዋቹን ጁቬንቱሶች የሚያስፈርሙት በውሰት ውል ከሆነ ብቻ ነው ሲል ነው የገለጸው አሁን ላይ ባለው ሁኔታ ጁቬንቱሶች የተጫዋቹን ሁኔታ ለማወቅ ለማንቸስተር ዩናይትድ ጥያቄ ማቅረባቸው ነው የገለጸው ከማንቸስተር ዩናይትድ የሚያገኙት ምላሽ ላይ ተመርኩዘው ተጫዋቹን ለማስፈረም ሙከራ ያደርጋሉ በአጠቃላይ ጁቬንቱሶች ለተጫዋቹ ምንም አይነት የዝውውር ሂሳብ ማቅረብ አይፈልጉም ተጫዋቹን በውሰት ውል ብቻ ነው ማስፈረም የሚፈልጉት በውሰት ውል አስፈርመው ከዛ በኋላ ተጫዋቹን እንዳማራጭ በክረምቱ ለማስፈረም ሙከራ ሊያደርጉ ይችላሉ ነገር ግን የግዴታ ውል እንዲካተትባቸው አይፈልጉም እንዲሁም ማንቸስተር ዩናይትዶች የተወሰነውን የተጫዋቹን ደሞዝ እንዲከፍሉ ይፈልጋሉ ሲል ነው የገለጸው አሁን ላይ ባለው ሁኔታ ማንቸስተር ዩናይትዶች ተጫዋቹን ለመልቀቅ ወስነዋል ነገር ግን በቋሚ ለማንነት ይሽጡት ወይምስ ደግሞ በውሰት ውል ይልቀቁት እስካሁን የወሰኑት ነገር የለም እስካሁን የቀረበላቸው ጥያቄ የጁቬንቱስ ጥያቄ ብቻ ነው ጁቬንቱሶች ደግሞ በውሰት ውል ብቻ ነው ለመግዛት ጥያቄ ያቀረቡት ስለዚህ የማንቸስተር ዩናይትድ ምላሽ ላይ ተመርኩዘው ጁቬንቱሶች ጥያቄያቸውን በይፋ ሊያቀርቡ ይችላሉ ተብሎ ይጠበቃል ነገር ግን ጁቬንቱሶች ከውሰት ውል ውጪ ገንዘብ አውጥተው ተጫዋቹን እንደማያስፈርሙት ነው ፋብሪዚዮ ሮማኖ የገለጸው
ከአሮን ራምስዴል ጋር በተያያዘም ፋብሪዚዮ ሮማኖ የገለጸው ነገር አለ ተጫዋቹ በጥር የዝውውር መስኮት ክለቡን ሊለቅ ይችላል ነገር ግን ክለቡን የሚለቀው ሌሎች ክለቦች በጉዳት ምክንያትና በቅጣት ምክንያት የግብ ጠባቂን የሚያጡ ከሆነ ብቻ ነው አሁን ላይ ባለው ሁኔታ ግን ቼልሲዎች ተጫዋቹን ለማስፈረም እንቅስቃሴ በማድረግ ላይ አይገኙም ቼልሲዎች በጥር የዝውውር መስኮት ግብ ጠባቂ የማስፈረም ፍላጎት የላቸውም በቀጣይ የዝውውር መስኮት ቼልሲዎች ሌሎች ቦታዎች ላይ ነው ራሳቸውን ለማጠናከር እየሰሩ የሚገኙት ሲል ገልጿል ከአልፎንሶ ዴቪስ ጋር በተያያዘም ፋብሪዚዮ ሮማኖ የተናገረው ነገር አለ ተጫዋቹ በቀጣዩ ክረምት ወደ ሪያል ማድሪድ ማምራቱ የማይቀር ነው ሲል ነው የገለጸው ተጫዋቹ ለባየር ሙኒክ አዲስ ኮንትራት ለመፈራረም ተቃርቦ ነበር ነገር ግን ባየር ሙኒኮች አሰልጣኝ ዩሊየን ናግልስማንን ካሰናበቱት በኋላና የክለቡ ኃላፊዎች ኦሊቨር ካንና ሐሰን ሳሊሃሚድዚች ክለቡን ከለቀቁ በኋላ አልፎንሶ ዴቪስ ለክለቡ ሊፈርም የነበረው ኮንትራት ተቋርጧል አሁን ላይ ያሉት ባለስልጣናት ተጫዋቹን ለማስፈረም ንግግር ጀምሮ ነበር ነገር ግን ጥሩ የሚባል መላሽ አላገኘም ተጫዋቹም ኮንትራት የመፈረሙ ነገር አጠራጣሪ ሆኗል ስለዚህ ባየር ሙኒኮች ተጫዋቹን በነጻ ከማጣት ይልቅ ተጫዋቹን በ2025 ኮንትራቱ ስለሚጠናቀቅ ማለት ነው በ2025 በነጻ ከማጣት ይልቅ በ2024 ክረምት ላይ ይሸጡታል ተብሎ ይጠበቃል ነገር ግን በጥር የዝውውር መስኮት ተጫዋቹን መልቀቅ የማይታሰብ ነው ሲል ነው የገለጸው እንግዲህ አድማጮች ለዛሬ ያዘጋጀውላችሁን መረጃዎች በዚህ አጠናቅቄያለሁ በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ